ከዚህ የሚበልጥ ነገር ታያለ። ትንቢታዊ ኮንፈረንስ በእስራኤል በፕሬዘንስ ቲቪ ቻናል እና በእስራኤል አገር ካሉ አብያተ ክርስቲያናት ጋር በመተባበር ቅዳሜ ማርች 11 2017 በቴል አቪቭ ሃሎሃሚ መንገድ በሚገኘው ቪዮላ ኮንቬንሽንና ኢቬንት መሰባሰቢያ በተዘጋጀው ልዩ ትንቢታዊ ኮንፈረንስ ከምሽቱ 7 ሰዓት ጀምሮ እስከ ማለዳው 6 ሰዓት ድረስ ለአንድ ቀን የአዳር ፕሮግራም ከቤተሰቦቻችሁና ከወዳጅ ዘመዶቻችሁ ጋር በመገኘት የጸጋው ተካፋይ እንድትሆኑ በአክብሮት ተጋብዛችኋል። አገልጋዮች የእግዚአብሔር ነቢይ ሱራፌል ደምሴ Ali, yes. Who is it? Your name is? Ali. Thank you for your wisdom that Christ may give you. We need prophets like you, coming with heaven. I'm seeing 5 people in your family. Yes, amen. You are 5. 5 people. How do I know this? The Spirit revealed it to you. What? The Spirit of God revealed the it to Spirit you. The Spirit of God! ልቡን መርጫዋለሁ አለኝ። ዛሬ ቀባዋለሁ አለኝ። ሆይተ ሳልፍት ኤርዲ ይቀባ የሚል አሜን ይበላል። ሳልፍቲ ሆይተ ዘማሪ ዘላለም ተስፋዬ አገሬው እንዳልጨርሰው ማለዳ ማለዳ ለኔ እኮ አዲስ ነው። አንድስ ብዬ ስምላሉ ሳላወራ ለአገር ለመድሩ ያንተ ፍቅር ገዝቶ ይወቴን ስራይ ሆኖኛል ዘማሬ። ዘማሪ ድነቃቸው ተካ ሰው አይሆንም ብለው ሰው አረገኝ ጌታ ጌታዬ ጌታ ጌታዬ። ዘማሪት ቢልሴ ኢየሱስ ክርስቶስ ጎፍታዳ ኩኖ ዋቀየኑ ጋርጋሪ ቅሌን ሰረት ነጋኔ ገምኔ ዱፍኔ እስራኤልን ገኝራ ዋቀየኑ ጋርጋሪራ ገመኔራ ወልገያ ፉራ አስተመቆ ባይጅሩ ከነረቲ ቤክስስኒ ቤክስ ፈማጅራ ኮታ ጎፍታ ኢየሱስ ክርስቶስ ራድ ኢሞር ቀብደል ጋፊከ ሰንቲ መጣ እራፍሩ ማታር ገጣ። በዘመናት መካከለ እግዚአብሔር ለሥራው የሚሆኑ ሰዎችን ያስነሳል፣ ሐሳቡን ፍቃዱን ያገለግሉ ዘንድ ማለት ነው። ስለዚህ ቴሌቪዥን አገልግሎት እግዚአብሔርን እጅግ አድርገን እናመሰግናለን። ይህ የቴሌቪዥን አገልግሎት ከአገልጋዮቹ ጋር ወደ እስራኤል ምድር ከፍተኛ ወጪ በማውጣት ለእግዚአብሔር መንግስት ክብር ለነፍሳት መዳን ለቤተ ክርስቲያን መታነጽ ይሆን ዘንድ ወደዚህ ምድር ገብተዋል። በፊት ለፊታችን ባለው በማርች 11 በቪዮላ ቴል አቪቭ በሚገኝ የትልቅ አዳራሽ ውስጥ ከምሽቱ በእስራኤል ሰዓት አቆጣጠር 7 ሰዓት ተኩል ከምሽቱ እስከ ንጋቱ ሌሊቱን ሙሉ የሚካሄድ ፕሮግራም አለ። በዛ ፕሮግራም ላይ እግዚአብሔር እስረኞችን እንደሚፈታ፣ ቀንበር እንደሚሰብር፣ የእግዚአብሔር የመንግስቱ ወንጌል እንደሚሰበክ፣ የእግዚአብሔር የልቡ ሐሳብ በዛ ፍስራ እንደሚገለጥ እናምናለን። אנחנו מזמינים אתכם בעולם ויולה בתל אביב יום מוצאי שבת בשעה 7 בקסי ומשרת של אלוהים נביא סרופל ומשרת תבו. אנחנו מזמינים אתכם. אלוהים הנאמן ישוע הוא כפר ישראל, ישוע הוא המשיח, אלוהים הגדול ואדון יברך אתכם. שלום קו ישראל, סבחת פטרוסי אבזי זמת זולו קדם עלת עשר תחדה ורח סלסל תשחן עשר שעועתן מס פרזנס טיווי צ'אנל מלת נעם לחסב נבי ישראפי אל אבזו גוברו אגל גלות בפרלי כאה אמחרניית סמו תגריניית סמו כמו נברייסת תסמו סבת נבת פרוגרם מציחום ברכת אמלך כתקפלו בוויתה בייסוסם بمحرات املاح يعدمكم الله لذي ابتبوتا كمتي ابسفل علي غزيات نري ابسفل علي مراخب بزهان او انا اغزابير ايد بملات كمتسرح يامن لذي حمومات فلطوم تلكم حمومات عيسكم كتموصو استفل علي شجر اغان انتو ما اثر تزلون اغزابير لمون ايدو نمدحان حصار ايكونتن لذي كل خاطكم عدماتكم ابتي زغبر بروجرام ويكا كونفرنس لذي اومتيكم قاعد تساتفو برخه املاح تتكافلوا بمحرات املاح عدمكم املاح بارخكم حوكم سبحان بيتروس كابسرا በቴሌቪዥን ነበር ይሄንን ፕሮግራም እናየው። አሁን ደግሞ ከኛ ጋራ አብሮ ለማገልገል ራሱ ዋጋ ከፍሎ በዚህ አገር ላይ
ሰርቪስ ሊያደርግ ህዝቡን ሊያገለግል በመምጣቱ እጅግ በጣም ደስ እየተሰኘን ደግሞ የምናየው ነገር እግዚአብሔር አምላካችን ስሙ የተባረከ ይሁን እጅግ የሚያስደንቅ ነው። በወጣትነት እድሜው ደግሞ ወዶና ፈቅዶ ራሱን ችሎ እዚህ ምድር ላይ ወንጌልን ለማሰራጨት በመምጣቱ በጣም እጅግ ይሄ የሚያስደንቅ ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ለመጀመሪያ ጊዜ ነው ይሄንን ነገር የምናየው። አንድም ሰው ራሱን ችሎ በራሱ ባለው ነገር የጸሎት ጓዱን አገልግሎትን በተመለከተ የራሱን ግሩፕ ይዞ መጥቶ ያገለገለ አንድም ሰው የለም። ለመጀመሪያ ጊዜ የምናየው ፕሬዘንስ ቲቪ ኦፍ ጋድ እግዚአብሔር አምላካችን ነቢይ ሱራፌልን ይባርከው፣ ያብዛለት፣ ይጨምርለት። አሁንም የምናየው እጅግ በጣም የሚያስደንቅና ደስ የሚያሰኝ ነገር ነው። ሽመይ ፕሮፌት ሰለሞን በረህ ባል ዘገልግል ቦታ ተለአቪቭ ለቫንድ 16 እርሻዳዩ ብዝጋጣሚ ከዓ ናይ ኣምላኽ ሰብ ሓውና ነቢይ ስራፌኤል ኣብዚ ኣብ ሃገር እስራኤል መፅኡ ከገልግል መፅሰ ዘሎ ኩላኹም ኣብቲ ዝርከቦ ቦታ ማለት ኣብ ከባቢ ወልቭሶን ቪዮላ እቲ ኦላም ናይ መርዓ ዝግበረሉ ቦታ ኣብኡ ንቐዳም ሰዓ 7 ፈረቓን መፅኹም ተረኪብኩም ናይ እግዚኣብሄር ፀጋ ንክትካፈሉ እግዚኣብሄር ከዓ በዚ ሓውና ናይ ኣምላኽ ሰብ ጊሩ ዝጥቀሞ ተጠቀምቲ ትኮኑ ንዕድመኩም። የሱስ ክርስቶስ ጎይታ እዩ። ሓደሽ ነብሳት ብዛዕባ ስራሕ ጎይታ ንክትርእዩ ጎይታ ህያው ምዃኑ ሕጂ እውን ዝሰርሕ ከም ዘሎ ከም ቃሉ ንክትፈልጡ ኣብዚ ቦታ መፂኹም ንክትርከቡ ንዕድመኩም። ካልኦት ንሕዋት ኣመንቲ መፂኹም ፀጋ ክትካፈሉ ንዕድም። ብሽም የሱስ መዓልትታትና ዝተባረኸ ኹን። ኣብ ቅድሚና ዘሎ መዓልትታት ብየሱስ ክርስቶስ ናዝሬታዊ ኣሜን። ብዙ የእግዚአብሔር ሰዎች እዚህ ቦታ መጥተው አገልግለዋል፣ ግን እንዲህ አይነት አገልግሎት አላየንም። ያለውን ወጪ ሸፍኖ ቤተ ክርስቲያኗ ህዝቡን ለመባረክ ያላትን ፍቅር ለእስራኤል ህዝብ ያለውን ፍቅር ስናይ ነፍስ አልቀረንልም እና በጣም ከሚገባው በላይ ደስተኞች ነን። እግዚአብሔር አምላክ አብዝቶ አገልግሎታችሁ እንዲባርክ በነገር ሁሉ በጸሎትና በምልጃ እንደሚል መጽሐፍ ቅዱስ፣ እኛ ትልቁ ጥናታችን ህዝብ እንዲድን ነው። ለዚህ መዳን ደግሞ ምክንያት ሆኖ ፕሬዘንስ ቲቪን አነቃቅቶ ለዚህ ምድር ስላመጣው እጅግ አድርገን እናመሰግናለን። እጅና እግር ሆነን ወይም አፍ ሆነን መድረስ የሚገባን እኛንን። ሁላችሁንም በዚህ አጋጣሚ ቴላቪቭ፣ ኢየሩሻሌም፣ ሃይፋ፣ ናታንያ፣ ናዝሬት በተለያየ አካባቢ ላላችሁ መንፈሳዊ አባቶች፣ ወንድሞች፣ እህቶች ለዚህ ፕሮግራም መሳካት ምክንያት ናችሁና በመምጣታችሁ በጣም ደስ ብሎናል። ለምድሪቱ በረከት፣ ለብዙዎች መታነጽ፣ ለብዙዎች ደግሞ ከጨለማ ለመውጣት የጨለማ መንግስት በኃይል የሚናድበት ጊዜ ይሆናል ብለን እግዚአብሔርን ተስፋ እናደርጋለን። የአዲስ ኪዳን ቤተ ክርስቲያን ጅማሯ ወንጌል በምልክትና በድንቅ እየጸና ነበር እና እግዚአብሔር በዚህ ሙቭመንት አንተን አስነስቶ እንደዚህ በትውልድ መካከል ስለላከ በጣም ጌታን እናመሰግናለን። ብዙ ከጌታ እንጠብቃለን። እንደ ቤተ ክርስቲያን መሪ በምትፈልጉን ሁሉ አለን፣ እንግዲህ አብረን ማለት ነው። እግዚአብሔር ደግሞ መልካም ጊዜ ይሰጠናል። ክብር ጌትዬ፣ ክብር አባባ እያለን ኤርፖርት ላይ በዝማሬ መቀበል ነው ብዬ ተናገርኩኝ። እንኳን ደህና መጣ ከባለቤት ጋራ በጣም ደስተኛ ነኝ። በቴሌቪዥን ባለው አገልግሎት ወይም በእስራኤል ሀገር ውስጥ ወይም በማውቃቸው ዘንድ እግዚአብሔር ያስነሳው የተወደደ መልካም ጸጋ ብዙዎቻችን በቀላሉ ልንደርስበት የማንችልበት ህይወት ውስጥ ያስገባው ሰው ነው። እናንተን በማየቴ በጣም ደስተኛ ነኝ። ለምን እኔ ራሴ ዋጋ ከፍዬ እመጣለሁ ብዬ አስቤ ነበረ ወደዚያ፣ ግን እናንተ ቀደማችሁኝ እና እግዚአብሔር ደግሞ ባላችሁ አገልግሎት ባላችሁ ጸጋ የበለጠ እንደሚያደርግላችሁ አምናለሁ እና ስለዚህ በምትቆዩበት ሰዓት እግዚአብሔር ደግሞ ታላቅ ነገር ያደርጋል፣ ታላቅ ነገር ይሰራል። እኛም ከጎናችሁ አብረናለን፣ እንተባበራችኋለን። እግዚአብሔር ታላቅ ነገር ደግሞ ይሰራል። ህዝቡም አሁን ቅድም ወንድማችን እንዳለው ብዙ ህዝብ በጣም በመጠበቅ ላይ ነው ያለ። መቼ ነው? ምን ቀን ነው? በቃ የማይደውል ሰው የለም እና እግዚአብሔር ደግሞ ታላቅ ነገር እንዲያደርግ እንጸልያለን። ጌታ ይባረክ። በእስራኤል ሀገር ያላችሁ እንደገናም በአካባቢው ያላችሁ ቅዱሳን በጣም እንወዳችኋለን፣ በጣም እናከብራችኋለን። እግዚአብሔር አምላክ ስለ እናንተ የተባረከ የተመሰገነ ይሁን። እንግዲህ በእነዚህ ቀናቶች ውስጥ በምንቆይበት ጊዜ ለአንድ ቀን
የድንቅ የታምራትና የመልከት ልዩ ኮንፈረንስ ይኖርና ተንቢታዊ ኮንፈረንስ ይኖርና ስለዚህ በእስራኤል ከተማ እግዚአብሔር ድንቅ ነገር ያደርጋል ታምራትን ይሰራል ክብሩን ይገልጣል እግዚአብሔር ለነጭ ለጥቁር አይቶ የማያዳላ የእውነትና የፍቅር አምላክ ነውና ነጮችም ቢሆኑ ጥቁሮችም ቢሆኑ በተለያየ ሀገር ዜጎችንም ቢሆኑ እግዚአብሔር አያዳላም የኢትዮጵያ አምላክ የእስራኤል አምላክ ለሁላችን መልካም አምላክ ነውና በዚህ ኮንፈረንስ ላይ ሁላችሁም እንድትገኙ በጌታ በኢየሱስ ክርስቶስ ስም ጠይቃችኋለሁ አምናችሁኑ ተዘጋጅታችሁኑ ምትችሉ ውሃ ይዛችሁኑ በውሃ ላይ እንጸልያለን በዘይት ላይ እንጸልያለን በታመሙ ሰዎች ወደዚህ ስፍራ መምጣት የማይችሉ እንኳን ቢኖሩ ጨርቅ ይዛችሁኑ ምልክት ይዛችሁኑ ፎቶአቸውን ይዛችሁኑ በሞባይላችሁ ላይ ያሉትን ፎቶዎች ይዛችሁኑ ፕሪንት አድርጋችሁ ይዛችሁኑ የሰማይ አምላክ እግዚአብሔር የማይመረመረውን ድንቅ ነገርና የማይቆጠረውን ታላቅ ነገር ይሰራል እግዚአብሔር አምላክ በነጮቹና በጥቁሮቹ ላይ የክብርን መንፈስ ያመጣል አጋንንቶች ይመታሉ የታሰሩ ይፈታሉ ድንቅ ምልክት ታምራት ይሆናል ኢየሱስ ክርስቶስ ያድናል እንወዳችኋለን እስራኤልና በእስራኤል ዙሪያ ያላችሁ ሻሎም ሻሎም ሻሎም